Ninge pa ibarak. Amen. Wudu salam. Salam. Anda salam na mustani. Salam. Bedam sanda wazam sunna. Salam. Aunu kira musti. Salam. Yama jala shande. Salam. Yona. Amen. Ninge pa ibarak. Yesu da. Amen. Yesu da. Amen. Yesu da. Amen. Bemit faracho sawoche ichi ansete. Amen. Bemit faracho sawoche ichi ansete. Amen. Fesime adina hallo. Amen. Benet amin hallo na. Amen. Yes kita hallo. Amen. Ande si ichi kita hallo si. Zare geta gzabe kere ben. Iske mata agenye gila chalo. Zare nana shale. Abatakin apa dah ini dia zare, ada masalah ni agak lekir, suzare boleh siapa nanti, kesatuan tu ada ni agak lekir lah cuallo, gelik siapa ni, lebih suruh cangsu, yang mana cerita kesi ada go, yang lek negar boleh cangsu, hari aje kejaran, besos tu point yang kita mata ambik boyok, besos tu nanti ambik boyok, nazi besos tu nanti buat, lantem, nebezer, lekatama. Le business, Amen. Le raï, Amen. Yona, Amen. Yona, Amen. Quand on a fait un peu de temps, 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 on a fait un peu de temps. Nas faktor mendengar betul mana benar tamna halena. Amin. Ia adalah syahmiyah. Amin. Sebab itu benar benar mendengar Yohana. Amin. Ia bicara dengan, ia bicara dengan. Ia mizara, ia mikafter. Amin. Ia mikafter, ia mizara dengan. Amin. Besok kami akan kembali tahu. Amin. Bezakar asal Arab sebelum kita buat rasa mesinnya, entuh dah dimainnya, lejar salam mana, lejar dah bed, besi warbus, bekor negar ada kezenda sebiano. Amin. Amin atau tidak? Amin. Besi warbus, bekor negar sebiano. Amin. Antara kita tiada. Amin. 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 Antara kita tiada. Amin. Lainlah nu salam mata. Lahandanu kezare kasih kotor besos tiker mesti. Lahandanu is kezare sama diras. Lahandanu is kezare sama sekali diras. Hei, am bukoi bahan dua orang mesti. Ich maaf yang biasa dengar. Oso yang biasa dengar. Laka tichar yang biasa dengar. Ini apa tu kita ada berdampak. Bata ke bersih, begini ada bersih, asli. Bedemu aslanishi, yurkan. Bedah dekir, aikirkan. Baik ini macam tu melakukannya. Yesus kanal. Yesus buat sim sabar anda, Yesus buat anda neta anda, anda kan dua kali awal. Negeri ini sih busy anda, ini zari anda kalau awal. Yesus buat sim sabar pantila, esara maizana. Sim sabar ini macam apa? Esok betul sim sabar ini sah. Yurkan demi kita orang selesai. Yurkan demi kita orang selesai. Kita melakukannya. Ia mencari dalam sekitar siasat diri ini baru sebut kamu baru matma. Antara hal yang satu nak rasa cok asal cok hijau udara ini melasa. Udara ini melasa. Udara ini melasa. Yesus Tuhan. Selesai ini dia kalau tak mau bersih pun siapa yang diperda. Bersih sama dengan siapa yang diperda. Masih masa saya beli fardal, ini Yesus kita no. Saat ini kita masa, jangan segap. Mana pembunuhan? Finally, antara kita. Berasa kayu, agam kayu, berbentuk kayu, negaruk kayu, udah berita ni asal mana? Berita ni mana tu? Negaruk ya siapa? Isama kita boleh lebih bertanggung. Negeri awak istimewa mana? Antara semua itu, ini nasional. Amin. Ziarah ikan macam apa? Amin. Ziarah ikan telur macam apa? Amin.
لزانا طول بتسياس مرافع مصورة تلك إرسيا بل إيجا جمعتوال إرسيا بل إيجا جمعتوال يمنا مكو أملاك عند أملاكنا كن إسوي كدما إسوي كتبا كبدل قوالا كباتا من آقاي جل يسو يما چالي جميع چالا بيكو يسو دي كادر قال يسو قرار سيزي زاري فاينالي مانو زاري كنانتك يمكو يمكو يبسي بمعنلا اندي بمبل حاصل كتاب لنجان بركت إني كنانتك لهم الله እጅሽ ከፋ ከሰለ ፍሩት እጅሽ ወደ ታንሽ ሻልሻ የምሰለው እግዚአብሔር ነው አንተ እጅ ከፋ አድርገልኝ በርክት በርክት እኔ ታንሽ ጋር ይሆናለሁ በርክት እኔ ታንተ ጋር ይሆናለሁ ምን ማለት ነው በርክተኛ ወይ ወይ እኔ አጠገኛ ነኝ እኔ ደካማ ነኝ በቃ ደስ ይደስ ብትልዩ አንተ አትበል እኔ አምላክ እግዚአብሔር በዚህ ወር ጣልቃ እገባለሁ እርግጠኛ ሁኜ እናገራለሁ ስማቸው በዚህ ወር ይስተካከላሉ። እግዚአብሔር አሸንፈስማል። ደስታቸው ይሆናል። ትንሽ ይመለሳል። ሃሌሉያ። ይህ ሙታንን ዛሬ እንዲህ ይሆናል። ለብዙዎቻችሁ እንዲህ ይሆናል። እኔ አንድ ቃል አውጣለሁ። እስከ ዛሬ ፈርተህ ያቋቋምከው ነገር አሁን ብዙ ሰዎች ከዚህ ጉባኤ ውስጥ የራሳችሁ የሆነ ራዕይ ያላችሁ ሰዎች አላችሁ። የራሳችሁ የሆነ ቢዝነስ የሆነ ትልቅ ፕሮፖዛል አዘጋጅታችሁ ማለት ነው። እንዳትጀምሩ ኪሲ አስተማሩ እንዳትጀምሩ ፍቃድ የለም እንዳትጀምሩ ሰው የለም ከሰው ጋር ብዙ እንትን የለም በዛ ምክንያት በዛ ሳይናሽ ሰዎች አላቸው ግን እግዚአብሔር እንዲህ ይላቸዋል አንተ ጀምር እኔ ካንተ ጋር ይሆናለሁ አንተ ቦታ እኔ ካንተ ጋር ይሆናለሁ ፍጹም ወደ አንተ አስገርምሃለሁ ዛሬ ለራሲ ሞር ያቃተን አንተ ለራሲ ብዙ ሰዎች ማረግ ያደርጋለሁ ጅማሬሽ ከሳላ ቢሆን ፍጻሜሽ ከሳላ አይሆንም ጅማሬሽ ትንሽ ቢሆን ፍጻሜ ትንሽ አይሆንም ሰስ እንዲህ ያለ ምስት ነዚህ እስቲ እናስስ እርግጠኛ ሆኜ እናገራለሁ እኔ የማመልኩ አምላክ እግዚአብሔር አሁን ካለበት ጉድ ያወጣል እርግጠኛ ሆኜ እናገራለሁ ብታምንም ባታምንም እኔ በጌታ አምኛለሁ ከጌታ ጋር አንድ ክዳን አለኝ ብር እልካ ፍልዖን ብሎኛል ዛሬ አንድ ቃል አወጣለሁ የተኛው ክፋት የተኛው ጨለማ አንተ እየሰማሁ አንተ ያልሰማሁ ሰዎችን ያዘጋጀው ሰይጣን ያዘጋጀው የተኛው ጉዳይ ዛሬ መጣ ይፈርሳል አብ ወልድ መንፈስ ቅዱስ አንድ ላይ ሆኖ ባዘጋጀው ቦታ ላይ ባለቀ ቦታ ላይ መቆየር የለሃል ለታርግና ባለቀ ቦታ ተቆማለህ ብሎ ሰው ባለቀ ቦታ ላይ ተቆማለህ ባለቀ ቦታ ላይ በተዘጋጀ ቦታ ላይ ፈጽሞ ኢየሱስ ጋር ሃሌሉያ ድንቁ ኢየሱስ ድንቁ ኢየሱስ ያውቃችሁ ከምንም በላይ አንድ ነገር እናገርና እኔ ዛሬ መከተል እፈልጋለሁ እንደው በጌታ ይበል ይለምን አሁን ግዘሽ ተርሷል እስኪ ከዚህ ጉባኤ እስኪ አማኞች አላችሁ እስኪ አማኝ ማለት ነው አማኞች በጌታ የሆናችሁ ሰዎች ሁላችሁ በጌታ ናችሁ በጌታ ናችሁ አማኝ ናችሁ አማኞች ናችሁ ማን ለማኞች ናችሁ በአማኝ እጅ ገብታ ያለ አማኝ ብቻ አንዴ አውርስቲ ደሞ ከዛሬ ጀምሮ እንዴ ይሆናል አንዳንድ ሰዎች አደገኛ አማኝ ይሆናል አሜን አሁን ለብዙዎቻችሁ መታወቂያ ነው አማኝ ያስባለ ኳላ ወራዳ ሰው ያዘው መታወቂያ ያንዳንዱ ቃል ወጥ ያንዳንዱ ህይወት ቃል ያንዳንዱ ሲጄ ያንዳንዱ ጀደብ መታወቂያ ነው ነው ማመን ያቃተ ነገር አለ ጉዳይ ከባድ ነው እኛ ከባድ ሲሆን ማመን ያቃተ ነው ከባድ ሲሆን ወይ ደግሞ የኛ ክርስትና የሚሰራው ብዙ ቦታ በሰዎች ላይና ቃል ስለዚህ ብቻ ነው አማኝ መሆናችን ታውቀው ሰው በችግሩ ላይ በሚታይ በራሱ ላይ ማመን ይከብዳል ማመን ይከብዳል ከዛሬ ጀምሮ ግን እንዲህ ይሆናል እስቲ አሜን አሜን ያን ለቀለት አማኝ ትሆናለህ አሜን የሆነ ጸጋ ይገባባቸዋል አሜን ታሪካቸው ይቀየራል በሳቱ ኩሪ ሆና
እየፈራችሁ እየሰጋችሁ ያለው ቦታው ለመሻገር ይሆናል። እኔ ግን የጌታ መንፈስ እንዲያለኝ ነው። ለብዙዎቻችሁ ስሙ ያው በጌታ ነው እጅ ከፈርቀለኝ። በደም ስሙ እየፈራችሁ እየሰጋችሁ ያላችሁ ቀጣይ ሳምንትና ቀጣይ 15 ቀኖች እግዚአብሔር የምስጋና ጊዜ ያደርግልሃል። እየፈራችሁ ያላችሁ ሳምንት እየሰጋችሁ ያላችሁ 15 ቀኖች እንደዚህ ብቻውን እግዚአብሔር ስላተናይ ዛም ያናውጣል ሰውችን ያናውጣል ምድርን ያናውጣል ምድር ሁሉ ያሰጋጫል የምስጋና ጊዜ ይሆንልሃል። ዛሬ በብዙ ምልክትና በብዙ ድንቅና ታምራት ነው ማገለግላችሁ። ግን እግዚአብሔር ያለው ወደ ልንገራችሁ አንዳንድ ሰዎች በጣም ፈርተዋል። ከተማን ለቆት ዳሩን ለቆት ለጠፋ ሁሉ የተዘጋጀ ሰዎች ጌታ አሳይቶኛል። ግን ዘመን ብሎኛል ከተማን ለቀ አትሄድም ከተማን ትወርሳለህ። ከተማን ትወርሻለሽ። ከተማ አገር ለቀ አትሄድም ትወርሳለህ። አሜን አሜን። ያውላችሁ ከአንድ ሀገር ወደ አንድ ሀገር ከአንድ ከተማ ወደ አንድ ከተማ መሄድ ያለ ነው። ያው እኛም መተናል የሁለት አለት አጻው መጥቻ ጌታ ይባረክ ማና ይሁት መጥቻ እንደኔ ማን አንዳል ሰዎች ከተለያየ ቦታ ይሁን ሀገር መሄድ ይቻላል መምጣት ይቻላል። ማይቻለው ነገር አለ የሚቻለው ነገር አለ። የሚቻለው ነገር አምሮ ብሽ ዘር አስማት ሁሉ ቤተሰብ ሁሉ አጎታ ከስ ሁሉ መጥቶ ማነው በሚኪናቱ ቁርጥ በልቶ በቃ አይዞ ጌታ ካንተ ጋር ነው ብሎ ማነው በቀን ምድር ታጅበሽ ከተማ ተሸኝተሽ እሱን ትችያለሽ። እንደዚህ ሸኝት መጥቶ ቤተሰብ ሁሉ መጥቶ ደስ ብሎ ማነው በቃ በርታሽ አንተም ደስ ብሎ ማነው ጌታ ከረደ በቅርብ መጣለች እንደዛ ትችያለሽ። ማይቻለው ወደ ልንገራችሁ በችግርና በመከራ ምክንያት የምትወደው ትዳሬ ልጆችን ጥለ ሌሊት ተነስተ ከተማ ለቆ መሄድ እኔ አይቻለ እጭጭ ፈቅስ በየሀገሩ ሆነ መዞር መፍትሄ ነው። በስደት አይሆነ በክብር ትወጣለህ በክብር ትመለሳለህ። ከተማ መልካም ይሆናል መውጣቱ መልካም ይሆናል ዘርበቱ መልካም ይሆናል ደስታችን ሁሉ ይሆናል የጌታህን ያገኛቸዋል። ሃሌሉያ። በ2012 እንዲህ ይሆናል። አንዳንድ ሰዎች በራሱ ገንዘብ አንዳንድ ሰዎች በአባት በአጎት በዘመድ በልጅ እዛም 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 ብሎ ማነው ሰዎች ብዙዎች ይደገፋሉ። ለሰዎች ክብራቸው ሰው ነው ለሰዎች ብርሃናቸው ሰው ሆኗል። ግን የሰራዊት ጌታ እግዚአብሔር ግን ያለኝ ለዚህ ጉባኤ ያለ ጌታ ፀሐይ ማያስፈልግም ጨረቃ ማያስፈልግም እኔ አባቴ እግዚአብሔር ከዛሬ ቀን ጀምሮ በህይወት ዘመን ሁሉ ብርሃን ሆንልሃለሁ። አሜን አሜን አሜን። ያንተ መመኪያ ፀሐይ አይሆንም ያንተ መመኪያ ጨረቃ አይሆንም ያንተ መመኪያ እግዚአብሔር ይሆናል። በህይወት ዘመን ሁሉ ወደ ካንተ ጋር ይሆናለሁ። ማንም አይቋቋመም ከሙሴ ጋር እንደነበር ወንዱ ካንተ ጋር ይሆናለሁ። ያየ ሁሉ እውነትም እግዚአብሔር ካንተ ጋር አለ። ይህ ጉዳይ ይሆናል። በዛሬ ቀን 18 ሰዎች በደንብ ስሙኝ። እግዚአብሔር ግን ያ የማያሻማ የማያጠራጠር ጸድት ያለ ጸጋ ያገኛቸዋል። የማያሻማ ይሄ ጉዳይ እንዴት ነው የማያስብል ለአይዛቦችን የምታይ ለመንግስታት የምታይ ለአንተም የምታይ ለሰው የምታይ በምክት የጸና እውነትም ይህ የእግዚአብሔር ክብር ነው የሚያስብል ይህ ጸጋ ባደና ይመጣል። አሜን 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 አቲማ አሜን አቲማ። እኔ ያውላችሁ ዛሬ እንዲህ ነው የማደርገው። አሁን ስሙ ይሄ ቀይ ቦታ እግዚአብሔር እሱ ያዘጋጀው ቦታ ነው። እዚህ ቦታ ክብር አለ ቃል አለ አይዞህ ልጄ በርታ በልዩ ልዩ ምልክት አንዳንድ ልዩ መጥቶ ማለት አባቱ ይጠራል እናቱ ይጠራል ጌታ ይጠራል በቃ ይላ እሱ አሜን ብሎ ማለት ጠቃሲ ጉዳይ ያስፈራል። እሱ ይህ ጉዳይ ቆይስ ይገማል ይላል ፍላጎቱ አለ ሀሳቡ አለ ግን እንዳጋጣሚ ከደረቁ በኋላ ከደረላሸ ብሎ ፈርፈር ሰው የክላን ሰው ነው። ቃል አለ ትንቢት አለ ሁሉ ሰጥቷል። በተለያዩ ምልክቶች ሰጥቷል። አሁን እሺ ብሎ ዘለር ላይ ገባ ማለት ቆይ ከጀመር በኋላ ብሎ ቆጭ ነው ዛሬ ይሆናል። ያውላችሁ ደፋር የሚያደርግ የእግዚአብሔር መንፈስ ይመጣል። አንተ ሳትፈልግ በጌታ ተፈጥራል። እስቲ አሜን። ያውላችሁ እንደትግር መጀመር ይሆናል። እንደት ጀመርኩ እየሰጋሽ ግን ትፈጽማለህ።
አሜን አሜን ከኮዲያ ለጋር ግን እንደት እንደት ተጀምራለ ግፍሳበ ያማሪ ወራ ክርስቲያን ምትጀምረው እንደዚህ ተጀምራለ ግፍሳበ ያማሪ ወራ እግዚአብሔር ያደረ ዛሬ አንዳንድ ሰዎች ወደ ባለው ክብር ተፈጥሯል ወደ ባለው ቦታ ያስገባለ አሁን እንደምንቆ አምለ ብቻ አይደለም ቀስብ ያደረ አንተ ሳታክ ራስህ ሳትፈራ ታገኛለ እሱ ማለት ታገኛለ እሱ ሳትፈራ ታገኛለ ተጀምራት ተስማለ በጎዳ በተካርከና ፍትክ ዘበካንተ ነገ ይሆናል ጀርመን ዘበካንተ ነገ ይሆናል ታርከው ይቀየራል ወደፊት አያዩ ከዚህ ያያሉ ነገሩ ይቀየራል ተመስገን ታደሳ የሚታት ለነገሃል አሽብር ዘበ ትገምስ ትገምስ አሜን አሜን ይሄን ብቻ አይደለም አይናለ ወዳል ተለመደ ቦታ የሚገቡ ሰዎች አላችሁ ወዳል ተለመደ ቦታ የምትገቡ ሰዎች አላችሁ ያል ተለመደ ቦታ አመናቲማ አመናቲማ ከመረተ ተነስተው እግዚአብሔር ሰው እንዲህ አለ በደም ስሙኝ አለ ከዛሬ ጀምሮ ከአፌ ቃል ውጪ አለ አንዳንድ ሰዎች አረባኪ አንተ ማን ነህ አለ አረባኪ ታይያለ አራ ያለ ከጌታ ቁር ዘመንኩ በሰላም ሀገር ተነስተው በደም ስሙኝ ከዛሬ ጀምሮ ዝናብ አይዘንብም ካለ በኋላ ከጌታ ሰምተ ነው አልሰማም እና በቃ ብያለው አለ ከዛ እሱ ይጠፋል ቢቆይ ዝናብ የለም ቢታይ ዝናብ የለም ዝናብ የለም ዝናብ የለም ከተማው ላይ ትልቅ ራፍ ሆኖ ችግር ተፈጠረ ታላቅ ችግር ተፈጠረ ከተወሰነ ጊዜ በኋላ አንድ ቀን በየቦታ ጥያቄ ይቀርባል በዚህ ክፍለ ከተማ እንትናንትና ባሮ ሰው ያለ ኤልያስ አባቱ አይታወቅ አያታ አይታወቅ ከተማው አይታወቅ ብቻ በዛ ሀገር አለ አይደለም በቃሉ በዛ ቸርች አለ ስሙ የለ የትን ቸርች አባልም አይደለም የትቀበለ የለ መተከም የለም ቢፈልግ የለ አንድ ቀን ንጉሱ ቦታ ለቆ ሁሉ ቦታ ለቆ መጥቷል ወንበሩን ለቆ ሳሪ ፈልጋ ወይኔ ከብት አለቀ ሰው አለቀ ምን አባቴ ብሎ እየመጡ ያለው ማነው እሱና አብዱ አንድ ላይ መጡ ከዛ እንዲያለው አንተ በዚህ በኩል ሄደ ፈልግ እኔ በዚህ ልሂድ ልክ ወክ ያደረገ ያለ ማነው እንዲያጋጣሚ ሆኖ የእግዚአብሔር ሰው ኤልያስ ያገኘዋል አገኘውና እንዲያለው ሂድና እንዲበላው ለሐለቃ እንዲበላው ለጌታክ ኤልያስን አገኝቻለሁ በላው ከዛ እሺ ብሎ አልሄደም ምን ማለት ነው አለ ምን ማለት ነው ያንተ ጉዳይ አይታወቅም አንተ የእግዚአብሔር ሰው ነህ እኔ እኮ አገኘው ብዬ ወደ እሱ ሄጀ ሲመጣ የእግዚአብሔር መንፈስ እኔ ወደ ማላቀው ቦታ አንተ ቢወስድስ እጅን ከፍ አድርግ እስቲ አሜን የማን መንፈስ የእግዚአብሔር መንፈስ እኔ ወደ ማላቀው ቦታ አንተ ቢወስድስ እኔ ዛሬ አንድ ቃል አውጣለሁ አንዳንድ ሰዎች እንዲህ ይሆናል ከዛሬ ቀን ጀምሮ ማንንም ወደ ማያውቀው ቦታ የጌታ መንፈስ ያሻግረዋል ሰዎች ማለት በማይችሉ ከላውስ እግዚአብሔር ያሳልፋል መንገዱ ህይወቱ ሁሉ ያማረ ይሆናል ደግሞ ታሪካችሁ ሁሉ ይቀየራል እስቲ አሜን ያልተለመደ ነገር ባንተ ይጀምራል ያልተለመደ ነገር ባንቺ ይጀምራል ያልተለመደ ህይወት ባንተ ይጀምራል እግዚአብሔር ካንተ እንዳለ ይታወቃል አሁን እጅ ከፍ አድርግና 2011 ከዚህ በኋላ ቻው ብለህ ሲያወዛውስ አንዴ 2011 ላይ አወዛውስ በደንብ እስቲ በደም ብዙ የተፈተነው ህይወቴ በደም ሳይ እንደቀነ ውስጥ ውስጥ ያለው ቃል ያሰኝ እንደመልክ ማበርና ወጀቦ ተራረቀብኝ አንደቾረንም ዘልቃለሁ ያምላክ ቃል አለኝ እንደዘና ቀረ እንደዘና ቀረ Hallelujah. Hey, አንድ ምክር ልመክራችሁ ከዛ በኋላ ልመለስ። አንድ ምክር ልመክራችኋለሁ። ትላንትም ታቃለ፣ አሁን ታቃለ። አሁን ብዙዎቻችሁ ከበዛ መታቆ እስካሁን መታቆ። አሁን ከእናንተ ውስጥ የማታን ጉዳይ የሚያቅሰው አለ? አታቆ ትላንት ታቀለሽ አምና ታቀለሽ ሶስት አመት ታቀለ ጉዳና ታቀለ ወደ ፊት ነው ማጣቀው
እኔ አንዳንድ ሰው እንደዚህ አሁን ሳየው እንዴት ነው የሚያናድደኝ ሰው ይራሱ ያናድደኛል ቱና የሚያስብለው እስቲ አሜን እንደው ዛሬ እኔ ቦነስ አትለ በር እንዘጋለ ያውላችሁ ዛሬ አንዳንድ ሰው ይቀበላል ለለም ይባላል ትልቅ የሆነ ይሄ የውሃ ቦምቦ እንትና አይደለም ይሄ ትልቅ ቱቦ ነገር የሰማችሁ ነው እለዚህ ያው ያው በጌታ ቢዝ ያውላችሁ ይሄኛው ውስጡ ባዶ ቢሆን ይሄኛው ውስጡ ባዶ ቢሆን በዚህ ላይ ዘይት ቢሞላ ዘይት ሞልቼ ቢሆን ከዛ በኋላ በቆመት እንደዚህ ሙሉ ቢሆን ዘይት ሙሉ ቢሆን እንደዚህ እጄን ባስቀምጥ ይሄ እጅ የተቀባ እጅ አይባልም የተነከረ እጅ ነው የሚባለው ዛሬ አንዳንድ ሰው አይቀባም ይነከራል አይቀባም ይነከራል ያውላችሁ አሁን መቼም እኔ ከዚህ ካወጣ በኋላ ይሄ ዘይት ቢሆን ማለት ነው ቢያንስ ለአስር ሰው እንዲህ ቢዝ ማለት ነው በሁሉ ዘይት ይቀመጣል እግዚአብሔር እንዲህ ያደርጋል የማያልቅ የማይጠፋ በየጊዜው የሚሰራ ልጁ ጸጋ ባንተ ይመጣል አሜን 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 ዛሬ ብዙዎቻችሁ እንደ በፊቱ ትቀበለ ትባልን ዛሬ ትነከራለ ትልቅ ጸጋ ያገኛችኋል ከዛ ያው ከዛሬ ጀምሮ እንዲህ ይሆናል አንተ ሰላም የምትለው ሁሉ በእነንትና ያልተፈወሰ በእነንትና ያልተፈወሰ በእነንትና ያልተጸና ትንቢት ባንተ ላይ እግዚአብሔር ያው ትልቅ ቅባት ያመጣል ከቅባቱ ውፍረት የተነሳ ቅምር ሁሉ አንተ ጸልየ ሰው ላለመፈወስ አይችልም አንተ ጸልየ ሰው ሁሉ ይለወጣል እስቲ እኔ ጸልየ በዚህ ሰው ላለመፈወስ አይችልም ምክንያቱም እኔ አሜን ነው ወይ ሁሉ ቅባት እኩል አይደለም እኔ እንደው ስለ ቅባት ባወራ ደስ ይለኛል ሁሉ ቅባት ሁሉ ነው እኩል አይደለም ዛሬ በብዙዎቻችሁ ላይ እንደ ድንገት አምልኮ የመጣ ሰው በቅባት ይመለሳል ኢየሱስ ጌታ ነው ወደ ሳቤ ልመለስ እኔ ወንድማችሁ ነቢይ እስራኤል ዋና ሙያዬ ማን ነው እኔ ነጋዴ ነኝ ባንከር ነኝ የባንክ ቤት ሰራተኛ ነጋዴ ነኝ የለመትኩ በእድሜ ዘመኔ ማለት ነው ሞጌ እንደ ነኝ አንድ ቆም ልስቲ አንድ ሰው ማይክ እስቲ እስቲ አሜን አሁን ሳይው ትዛለኝ ከሱ ጋር ነው አዳር ሙሉ እዚህ ቄራ ስጋ የምሸከመው ነው አይደለም ሞጌ ከሱ ጋር እንዶ ጌታ ይባርክ አሜን አዳር ሙሉ ስጋ የምሸከመው እኔ ከምንም በላይ የማረሰው ነገር አንድ ነገር አለ የቄራ ስጋ አሪፍ ነው አሜን በይ የሆነ የማረሰው ነገር አለ አሁን ልክ እንደዚህ ስጋ ሲሸክም ማኖ ለሁሉ ሰው ልብሱም አለ ጫማ ቦቲ ሁሉ አለ የሆነ ካባ የሚባለው አለ ምን እንደማይነካ አውቆ እኔን ተስፋ ለማስቆረጥ ካባ ለብሼ ራሱ ማኖ ቤት በኩል ይለፍ እኔ አላቅም ከዚህ ጀምሮ እስከ ካልሲ ድረስ ደም ብቻ ነው ገና ሲጀምር በተለይ ስለሚጠላው ማለት ነው ልክ ሲራመድ ማለት ነው ዋጃጆ ይላል ቦቲ ውስጥ ሆኖ እንደ ጦሶ ይልኩ ነው ግማሽ ጥፍሬ አልቆ አሁን ነው ጥፍሬ የወጣው እስቲ አሜን ደስ ብሎ ያው ቀራት አንድ ላይ ተባረክ ሊሞግዬ አንድ ላይ እዛ ቆይተን ከዛ እንደምንም አት ነው ድርጅቱ ስጋ ብሎ አይልም ግን ድርጅቱ ቢፈቅድም ባይፈቅድም አይቀርም መቼም ስጋ ተሸክመ ራበን አይባለ ድጋ ጦሲ ያልኩ አይቀር ቀራዎች እንዳይሰሙ ቀራዎች እንዳይሰሙ እንጂ አይቀርም ከዛ በኋላ ብርድ ይላል አንድ ላይ ወተን እዚህ ጋር ቀራ በር ላይ ጥሩ ሀረቀ ቤት አለ እስከ ንጋ ድረስ ብርዱ ጠፍቶ ቦቲ ውስጥ ያለው ደም እስከሚረሳ ነው የምጠጣው የቀዘቀዘው እስከሚሞቅ ጠዋት ንስ ቦቲውን አውጥቼ ደሙን ከዛ በኋላ ወደ ሻወር ይገባለሁ ጦሶ በልሲ አረ እባክሽ እንደው አንድ ቃል አውጣልሽ ህይወቴ እንደዚህ አይቀጥልም እኔ አንድ ቃል አውጣለሁ ዛሬ እዛ ቦታ ብትገኝ ነገ እዛ ቦታ አትገኝም እግዚአብሔር ቦታ ይቀይራል ታሪክን ይቀይራል አሹ በዚህ አንዴ
ወደ ዋናው ሜሴጅ ልመለስ አሁን አንድ አምሶ ሳያው በያለው እንዴት እንደሚያናደኝ በያለው ቀደም ዳልኳችሁ እኔ ወንድማችሁ ነብይ እስራኤል የባንክ በሰራተኛ ሆኜ እናንተ ከዚህ ወጣችሁ ሲትሄዱ እዚህ ጋር ቡና ባንክ አለ ቡና ባንክ ገብቼ እየሰራ ወይ ገንዘብ እየቆጠርኩ ባንክ ቤት እናንተ ዳችሁ ማለት ነው ሃ ይሄ ነብይ እሱ ነው እሱ አይደለም አይ እሱ አላሱ ባንክ አይገባም ጭራሽ ለዘውን አረ እሱ ነው ባክ አይ ሆነ እሱ ነው ቆይ ጥሩ እሱ ለማን ነው ነብይ እስራኤል ካናቢ አቤት ብዬ ብል ማለት ነው ባንክ ቤት ሆኜ መቼም አይቴ እኔ አቤት ብል በጌታ ስም ጦሶ በጌታ ስም ነብይ ባንክ ገባ ነብይ ምን ሆነ ነው ብር አጥተህ ነው ተቸግረህ ነው ለምን ገባ አትሉም ትላላችሁ እንጂ ዋ ነብያችን ባንክ ገባ የምን ሰው አለ እንዴ አትሉም አይታችሁ ራሱ እኔ ተመቸኝ ብል እንኳን አይተህ ራሱ ማለት ነው በጌታ ስም ነብዩ ምን ነካ ነው የምትለው እኔ ዛሬ በጌታ መንፈስ ሳየው አንዳንድ ሰዎች አሁን ያለበትን ቦታ ሳየው ማለት ነው በጌታ በኢየሱስም አንተ የክዳን ሰው ይሄ ቦታ አንተን አይመጥነህም አንተ የእግዚአብሔር ሰው ይሄ ቦታ አንተን አይመጥነህም እሺ አይመጥነኝም በዚህ አንዴ አንተ አላየም አሁን ነገ አላየም እኔ አንተ ሳየው ማለት ነው አሁን ያለው ውሎ ያስተላል መንገዲ ያስተላል ግሩፊ ያስተላል እኔ ዛሬ እንዲህ አደርጋለሁ በጌታ በኢየሱስም ስላንተ እግዚአብሔር ይጣ ያነሳል ወደ ዋና ቦታ መሻገር ይሆናል ወደ ዋና ቦታ መሻገር ይሆናል አሜን አትይማ አንድ ቁሙስ እንተው እንዲህ በዚህ ዛሬ በእምነት በጌታ በኢየሱስ በዚህ ከዛሬ ጀምሮ ይሄ ቦታ የኔ ቦታ አይደለም ተቀየረው አሁን እሱ ተቀየረው ሁሉ ሰው ተቀየረው አሁን ጁዋ ትረታ የምስኪኑን ባ እንደፈሰሰ መስቀረ ታዲያ ዛሬ ሳፈሰ ዛሬ ሰሰና እንግዳ ነገር በጭቆኖቹ በነሱ መንደር ውንር ታወጣ ዜማ ፈለገ አስጨነቀች ጎለት ወደቀ ውንር ታወጣ ዜማ ፈለገ አስጨነቀች ዝቅ በነሴ በንጉስ ፈረስ ላይ ተቀምጦ እደፋሙ ልብሱ ተለውጦ መለከት ይነፋ ይታወጅ አዋጅ መስቀል ላይ ማሽበል ቀይሮልኝ እንጂ በፊቱ መውደቅ እየጀመር አይሁድ ከሆነ ኪዳን ያለ በፊቱ መውደቅ እየጀመር ጴንጤ ከሆነ ኪዳን አለ ትነካውና እየተባለለን ትነካውና እየተባለለን አልቀርም በመናደቹ ላይ መጥናቴ እግዚአብሔር ደራሽ ነው ማለቴ በሐዘን ተከቦ ልቤን ባሰነባ ደጁ ላይ ቁጭ ብዬ አንድ ሷለ ወይ የኔ ጌታ ራራለኛ ራራለ ኢየሱስ አባብዬ ያንቺ ጌታ ያንተ ጌታ ኢየሱስ አባብዬ ተአምር ላይ የተረሳ ወታለኝ የሚል ካለ አይሰማመስ ክብሬን ስሜን ፍጥርለ እታትበሉኝ ከጠላቴ አንድ ሻለወ የሱለታ ኢታ ካሞርሴ ዮሴ የሱለታ የሱለታ ለብረኝ የሱለታ የሱለታ ለብረኝ እሺ ከአመላ የተረሳ ወታለን የሚል ካለ አይሰማምሽ ክብሬን ስሜን ፍጥርለት እብጋት በሉኝ ከጠላቴ ያመለጠ ሰው ብቻ የሰውነት አለበኝ የሰውነት አለበኝ ከጥንት ጀምሮ ያለ ነበረ ዙፋኑ ጸኖ ነው ከቶ ያልተደፈረ ጉልበት ያለ ሁሉ የሚንበረከክለት እሱ የዘጋውን የሚከፍትለን የከፈተውን ሚዘጋ የለን በሰማይ በምድር በሰማይ በምድር በሰማይ በምድር የሌለ ዋቻ ንጉሠ ነገሥት ኢየሱስ ብቻ ፊቱን ነጣ የሚያበራ ነው ከበረቶ ይለ ጸጉሩ ነጭ ነው አይኖቹ ደስ
እንደ ወልወላቸው እንደ ብዙዎች ድምፅ አስፈሪ ነው ውሃን ሳለ በክብር ቢያየው ፊቱ ወደቱኝ ችሎት ርት ይሄነው ንጉሥ እንዲነው ንጉሥ አንበሳው ኢየሱስ ይነው ችሎት ርት ወደረስ ወንበሩ ለሰው የተደፈረ ገርማዊ አይባል ሞቶ እየቀረ የውነት ገርማዊ አንድ ንጉሥ ሞት ያሸነፈ ጌታ የዝዝ ከበተነሳ አያ ላቲካ ሊላ ዢፕራታሴ አሉዜ ናቲያ ጁወትንንትራ ሃሌሉያ ቁጭ በሉስ ስለዚህ እንዲህ ይሆናል ያድራሻ ለውጥ ይሆናል የከተማ ለውጥ ይሆናል እኔ ግን እንዲህ ያስብያለሁ በአዲሱ አመት ከትዳርሽ ውጪ ሁሉም ነገርሽ ይቀየራል አሜን በቃ ባልሽ እሱ ብቻ ቢሆን ነው እንጂ ሁሉም ነገርሽ ይቀየራል አሜን አሜን ስለዚህ አውላችሁ ዛሬ እግዚአብሔር ብናገር ትታዘዛለ እሺ ትላለ ትወስናለ ማን ቃል ይገባል ማን ቃል ይገባል ቃል ትገባለ ቆይ አንዴ እጅን አውርድ እዚህ የትላንትና ኦሮብ ነው የኛ ቸርች ከጀመረ ማለት ነው ትላንት ኦሮብ ነው ሶስተኛ አመት ያከበር ነው በእንደዚህ ግዚያቶች ውስጥ ከሆነ ጉዳዮች ጥቅቱም ሆነ 1 ሚሊዮን 600 43000 ሰዎች ጌታን ተቀበሏል ሃሌሉያ 1086 ሰዎች ከካንሰር ተፈውሰዋል 1024 ሰዎች ከኤችአይቪ ተፈውሰዋል በኢትዮጵያ ምድር 224 ቸርች እና ከኢትዮጵያ ውጪ 17 ቸርች አለን የሚያገለግሉ ብቻ ማለት ነው 11083 ሰዎች አሉ የሚያገለግሉ ብቻ እንግዲህ ወደ ዋና ሐሳቤ ልመለስ የምሰራው እግዚአብሔር ነው ኃይል የእግዚአብሔር ነው እሱ ማንን ሰው ይጠቀማል እንዳጋጣሚ ሆኖ እኔ እንግሊዝኛ ጉዳይ ጌታ ተጠቀመልኝ ልበልና የጌታ መንፈስ በእኔ አርፎ ማለት ነው 1 ሚሊዮን 643000 ሰዎችን ወደ ጌታ ቤት ማምጣት የምችለው እኔ 1086 ሰዎች በኔ ሆኖ ጌታ ሰርቶ ማነው 1086 ሰዎች ነፃ እንዲሆን ምክንያት የሆንኩ እኔ 1024 ሰዎች ከኤችአይቪ ነፃ እንዲሆን ምክንያት የሆንኩ እኔ ወደ 11 እና ከዛ በላይ ለሆኑ ነቢያቶችና አፖስትሎች ጌታን እንዲያገለግሉ እግዚአብሔር ተቀማ እኔ ነቢይ ወንድማችሁ ነቢይ እስራኤል በአንድ መስሪያ ቤት ቁጭ ብዬ ለጌታ ታማኝ ሆኜ ከማቶ 10% ለጌታ ያወጣው በመስሪያ ቤት ቢሰራ እኔን ጌታ ዋ ልጄ ይለኛል አይለኝም አሁን ብዙዎቻችሁ አንተ ፈርታል አንቺ ፈርተሻል ለመጀመር ማለት ነው ባለው በሁሉ ነገር እግዚአብሔር እንደነ ያለኝ ዛሬ ለብዙዎቻችሁ የመጨረሻ ቀን ይሆንላችኋል አሜን ከዚህ በኋላ ጸጋው ባንተ ላይ ይወርቃል የጌታ ክን ያገኛችኋል ታሪካችሁ ይቀየራል እኔ ግቢ ስከራይ የቆየ ነቢይ ሆኜ አይደለም ነቢይ ሲሆን እኔ ግቢ ተከራየው አሁን መቼም ከእናንተ ውስጥ እኔ በብዙ ምልክት ተናግረ ማነው ይሄው ብዬ ጌታን ምዬ ተናግረ ከዚህ በኋላ ጀምር ብል ማነው ወይ ገንዘብ የለም ነው የምትለው ወይ ሰው አያቀኝ ነው የምትለው ታዲያ እንደዛ ከሆነ ይሄ ሰፊ ቸርች ምን አደረገ ነው የምትለው አሁን መቼም አዲስ ገቢ ዛሬ ነቢይ ሁን ተብሎ እንዴን ቦታ እንኳን በራሴ ወጪ ልትከራይ አይደለም እንዴን ቦታ ብሰጥ እንኳን እሻተለ ይሄ ሁሉ ከታ በመትለው ዛሬ ጸጋው ይመጣል ነጮች ይመጣሉ ጥቁሮች ይመጣሉ ጸጋው ባንተ ላይ ይወርዳል አይዛብ ሁሉ ይገዛልሃል አሜን አሜን ከዚህ በፊት እዚህ ቦታ ላይ ይሄ የመኪና ጋራጅ ነው ይሄ ቦታ የመኪና ሞተር ይቀየራል ልክ እኔ ቸርች ከጀመርኩ በኋላ የሰዎች ልብ ተቀየረ እዚህ ቦታ ላይ እጅ ከፈርግላተ
አንተ የእግዚአብሔር ሰው ዛሬ የእግዚአብሔር ምርጫ ባንተ ላይ ይወርዳል። ብዙ ሰዎች ባንተ እጅ ይፈወሳሉ። ብዙዎች ነፃ ይወጣሉ። ጌታ ካንተ ጋር ይሆናል። ጸጋ በእጥፍ ያገኝሻል። እድሜያቸው ሁሉ ይቀየራል። አለ ጌታ ለብዙዎቻችሁ የምታይ ነገር ወደ እጅ ያስገባሉ አለ። እስቲ እዛ ቁጭ ብለህ ማን ነው በእጅ ጫርቅ ያዘዘ ወይ ከለ ኮቲን አውጣ እስቲ። እስቲ ታል ጫርቅ ታለ በእጅ ካጣ ካጣ ጫማ ቢሆንም ያዝ። ደብዘም ብለህ እንደው ምን አባቴ ይሻለኛ። መቼም ጫማ ያለ ሰው የለም። ብቻ እጅ ባዶ እንዳይሆን ካጣሽ ካጣሽ ጫማሽን አውጪ ነግሬሻለሁ። ይዛቸዋል እስቲ አሳየኛ። ነገር ግን ራስን አዘጋጅ በል ዝም ብለህ በቃ አንተ አንዳንድ ሰው ወጣት ይመስላል ግን እንዴት ነው? እስቲ አሜን። አንተ ሁለት ቀን አላየሁም ግን እኔ እንጃ። እስቲ እጅ ምን አለ? ይሄ አሁን መልኩ ነጭ አይደለም? ለሁሉ ሰው ይታያል አይደለም? አንድ ቁም እስቲ በግድሽ እስቲ። እንደው ዛሬ እኔ ቃል አውጣለሁ እግዚአብሔር ባንተ ህይወት የምታይ ነገር ለሰው ሁሉ የምታይ ነገር ወደ እጅ ይገባል። እራሴ እንደሆነ ብለ ቤት ውስጥ እንዳትቀመጥ ለያውሌ ለቤተሰቦች የምታይ ለባዳ የምታይ ለአይዛቢ የምታይ ለሚወድም ለሚጠላም የምታይ ነገር ወደ እጅ ይገባል። እስቲ አንደ በደንብ አወዛውስ አንደ በደንብ አወዛውስ Melhora Casivalai Melhora Casivalai Melhora Papa Tebe Casabayu Sefra Mecamade Tecatusandara Mesemare Legatamasore Casivalai Tuetelta Menalla Cabrera Menalla Menalla Cabrera Ashum Shaba Zikabella Melhora Melhora Kohala Zikabella Melhora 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 Kazi Balai Melhora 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 Kazi Balai Melhora Eh Abba Tebe Kasama Yusufra Mekamade Lusangara Mezemare Negeta Mazmur Yolala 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 Menale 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 Kabire Sabun Al Kafu Kavada Arte Kutena Kerk Yemma Hor Menale Tizaz Kavada Yekadema Vivesle Yorati Kodero Zamanu Dabuko Tuwata Bekafetalai Babilo Saimuya Andavatin basat bolale Babilo saimi Yetazakam betri katale Babilo saimiya Andavatin basat bolale Su Lante yalte chane Lante yagate Antas neger yedlem Lante yemisane Alatvim bifokar Lep izgizene Yetazitine Yulay, yulay, bekafetalay Tuya, tuya, tuya Andabati basak bolale Yabiyo Lante yalte chane, lante yagate Antat neger yele, lante yemisane Alatin bifokir, let izgizeno Yetazitine Bekafetalay I love you. Belak sama wajda, kamu kala, wala wala, elalta, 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 nagus tebe bunda,
ከዛሬ ጀምሮ ታርጋችሁ ይቀየረ ደስታችሁ ሙሉ ይሁን እስቲ በእጆቻችሁ ያዛችሁ ወደ ላይ ወሩ ነው ሲያነ ሰባት ጊዜ አንድ ወደ ላይ Sasha to Tazabaki, Milkol Tanakany, Kayet and Demet,
Get out.